ሻሎም! ይህ አዲስ የዩቲዩብ ቻናሌ ነው። ይህንን የዩቲዩብ ቻናሌን ሰብስክራይብ እና ላይክ በማድረግ እንደዚሁም ለሌሎች ሼር በማድረግ እችን አጭር የምታነቃቃና መገለጥና ሀሳብን የምትነግራችሁን መልእክት እየሰማችሁ በህይወታችሁ ላይ አንድ መለኮታዊ ሀሳብን ጨምሩበት። ዛሬ ከእናንተ ጋር የምካፈለው ኢየሱስ አሁን ቢመጣ ምን ትላለህ? እስኪ ጥያቄውን እኔ ልውሰደውና ኢየሱስ አሁን ቢመጣ ምን እላለሁ? እንዴት ነው ማስበው? ጌታ ኢየሱስ ክርስቶስ ከነገረኝ ነገር አንጻር ስራዎቹን ሰርቼ ይሆን? ኢየሱስ ክርስቶስ ቢመጣ ህይወቴ ንጹህ ነው? እሱን መቀበል እችላለሁ? ማለት ሙሽራ ነኝ እኮ። ኢየሱስ የሚመጣ ከሆነ አሁን በቅጽበት አይነት ተነጠቄ በሰማያዊ ስፍራ በደመና ላይ እገናኘዋለሁ ማለት ነው። ኢየሱስም በሰማያዊ ስፍራ ልገናኝ የምችልበት ያለ ነቀፋ ያለ ነውር የሆነ ንጹህ የሆነ የህይወት ስርዓት አለኝ። እንደሱ ከሌለኝ ታዲያ ምንድን ነው ማድረግ ያለብኝ? ኢየሱስ አሁን ቢመጣ ምንድን ነው የሚሆነው? ወይንስ ኢየሱስ ቢመጣ የሰራኋቸው ስራዎች ገና ስላላለቁ እባክህ አትምጣ ብዬ ነው የምቃወመው? ኢየሱስ አሁን ቢመጣ ምንድን ነው ምለው? ልጆቼ፣ ሚስቴ፣ ንብረቴ፣ ሀብቴ? እናንተስ ምን ትላላችሁ? እኔ በውስጤ የሚመጣልኝ ነገር የትኛው ይበልጣል? ወይንም ደግሞ የትኛው የተሻለ ህይወት ረፍትና ሰላም አለው? የትኛው ለሰው ልጆች ሁሉ የሚጠቅም ነው የሚል ነው። እንግዲህ ኢየሱስ ቢመጣ ሁለት ነገር ነው የሚሆነው። አንደኛ ኢየሱስ ክርስቶስ መምጣቱን የማይቀበል ወይንም የማይፈልግ ወገን የሚሆነው የሚፈረድበት ወገን ነው። ሌላኛው ደግሞ ኢየሱስ ክርስቶስ መምጣቱ ደስ የሚያሰኘን ሰዎች የምንኖረው የኢየሱስ መምጣት እረፍት፣ ሰላም፣ ብልጽግና፣ ደስታ፣ መለኮታዊ ነፃነት ወዳለበት ወደሚበልጠው ክብር መግባት ነው ብለን የምናምን። ስለዚህ በፍርድ ጉዳይ ላይ ያሉ ሰዎች የኢየሱስን መምጣት ሊቀበሉት ደስተኛ ይሆናሉ ብዬ አላምንም። የኢየሱስ መምጣት ደስተኛ የሚያደርጋቸው ሰዎች ግን ኢየሱስ ክርስቶስ ሲመጣ አሁን ያለንበት ቢሊዮነር ብሆን፣ ጠቅላይ ሚኒስትር ብሆን፣ ፈላስፋ ብሆን፣ ምንም ብሆን ከዚህ የመከራ ህይወት የሚያሳርፍ የሚበልጥ ዘላለማዊ ክብር ተዘጋጅቶልኛል ብሎ የሚያስብ ሰው ነው። አዎ እኔ የተሰጠኝን ራዕይና አደራ በሙላት አልጨረስኩት ይሆናል። ኢየሱስ ከመጣ ግን ፍጹም ክብር ስለሚገለጥ በብዙ ደስታ የጌታዬን መምጣት እናፍቃለሁ። ወገኖቼ ሩጫዬን ጨርሻለሁ ብዬ ኢየሱስ ና ማለት አልችልም። ኢየሱስ ግን ቢመጣ ሩጫዬ በራሱ ይፈጸማል። ጳውሎስ እንዲህ አለ፣ ሊገለጥ ካለው ክብር ጋር ሲመጣጠን የአሁን ዘመን ስቃይ ምንም እንዳይደል እናስባለን። እናንተ እንዴት ነው የምታስቡት? ኢየሱስ አሁን ቢመጣ ምን ትላላችሁ? የሚበልጥ ክብር የማታውቁ ከሆነ መምጣቱ ደስ ላይላችሁ ይችላል። ድንገት እቺ ዓለም ያላት ሀሳብ ምን እንደሆነ ታውቃላችሁ? ገና ሳልኖር፣ ሳላገባ፣ ሳልበላ፣ ሳልጠጣ፣ ያንን የገዛሁትን መኪና ሳልነዳ፣ እንደዚህ ሳላረግ፣ እንዲህ ሳለ፣ ወገኖቼ ያንን ሁሉ አድርገን ስንጨርስ ሰማይ ላይ ከታላቁ መከራ የመጡ ናቸው ነው የምንባለው። ስለዚህ ይህን የመከራ ዓለም የሚጨርስ የኢየሱስ ዳግም ምጻት ስላለን የመከራውን ዓለም እንደ ክብር መቁጠር ትተን ሊገለጥ ያለውን ክብር ማራናታ እንበል። ሻሎም!